እንዴት አደራችሁ? እንደምን ከረማችሁ? ክብርት ወይዘሮ ወርቅ ሰሙ ማሞ፣ የአማራ ብሔራዊ ክልላዊ መንግስት ምክር ቤት አፈ ጉባኤ፣ የተከበራችሁ የፌዴራል የክልል አመራሮች፣ የተከበራችሁ የሀገራችን ብርቅዬ የጦር ጀነራሎች፣ ከዋግሽሞች ሀገር የፈራችሁ የተከበራችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች እና የሰቆጣ ከተማ አስተዳደር ነዋሪዎች፣ የዋግምራ ብሔረሰብ አስተዳደር ነዋሪዎች፣ ከተለያዩ ወረዳ የመጣችሁ የበዓሉ ታዳሚዎች፣ የተከበራችሁ ጥሪ የተደረገላችሁ የበዓሉ ታዳሚዎችና ክቡራንና ክቡራት፣ ታሪክ ወንጥዙቅ ሽግጥ ዳህነ አይዲዩነመ ዳህነ ጭሩኑመ ዳህነ እክሩኑመ የዛሬው በዓል በሀገራችን በተለይ በክልላችን በአማራ ብሔራዊ ክልላዊ መንግስት በተለያዩ አካባቢዎች እንዲሁም በትግራይ ክልል በብዛት የሚከበር በዓል ነው። በተለይም በዋግምራ ሻደይ፣ በላስታ ሽንድዬ፣ በቆቦ ሶለል፣ በትግራይ አሸንዳ በስፋት የሚከበሩ በዓላት ስለሆኑ ለሁለቱ ክልል እህት ህዝቦች በዚህ አጋጣሚ እንኳን ለዚህ በየዓመቱ በጉጉት ለሚጠበቀው ተወዳጅ ተናፋቂና ሳቢ ለሆነው በዓል እንኳን በሰላም አደረሰን አደረሳችሁ ለማለት እወዳለሁ። የአገው ህዝቦች የምድረ ኢትዮጵያ ጥንተ ነዋሪዎች ከሆኑትና አገራችንን በማቅናት ታሪካቸው ቀደምትነትን የያዙ መሆናቸው ይታወቃል። አገው በውስጡ እንዳሉ ከሚነገሩት አራት ነገዶች ውስጥ አንዱም ዋግ ህምራ ነው። የአገው ህዝብ ከ900 እስከ 1270 ዓ ም ኢትዮጵያን ያስተዳደረው የዛጌዌ ስርወ መንግስት ባለቤት መሆኑን ታሪክ ያስረዳናል። የአገው ህዝቦች የስልጣኔ አሻራቸውን ማስቀመጥ የጀመሩትም ከዛጌዌ ስርወ መንግስት በፊት ቀደም ብሎ መሆኑን ቀደምት ታሪኮቻችን መረዳት ይቻላል። በአጼ ካሌብ ዘመነ መንግስት ከአንድ አለት ተፈልፍሎ እንደተሰራ የሚነገርለት የውቅር መስቀለ ክርስቶስ ቤተ ክርስቲያን ህንፃ ከላሊበላ ፍልፍል አብያተ ክርስቲያናት ቀደምትነት ያለው በመሆኑ ለላሊበላ ፍልፍል አብያተ ክርስቲያናት መነሻ መሰረት መሆኑ ይታመናል። ክብርት አፈ ጉባኤ፣ ክቡራንና ክቡራት፣ ከዋግምራ ጋር አብሮ የሚነሳው ታሪክ የዛጌዌ ስርወ መንግስት ነው። ስርወ መንግስቱ በመራ ተክለ ሃይማኖት መሪነት ሲመሰረት የፖለቲካ አስተዳደር ከአክሱም ወደ አዳፋ በኋላም ወደ ላስታ በማሸጋገር ኢትዮጵያን ለ333 ዓመታት አስተዳድሯል። በዛጌዌ ስርወ መንግስት 11 ነገስታት በንግስና የተፈራረቁ ሲሆን ከእነዚህ ውስጥም ይምርሃነ ክርስቶስ ቅዱስ፣ ገብረ ማርያም ቅዱስ፣ ላሊበላ ቅዱስና ናኩተ ለአብ ቅዱስ እያንዳንዳቸው 40 ዓመታትን በሰላም ሀገር አስተዳድረዋል። በንግስና ዘመናቸውም ቅዱሳኑን የሚያስደንቁና የሚያስደምሙ ፍልፍልና ውቅር አብያተ ክርስቲያናትን በላስታ ዋግና አካባቢ ሰርተው አልፈዋል። ዋግምራ ወጣ ገባ የሆነ ተራራና ሸለቆ የሚበዛበት መልክዓ ምድራዊ አቀማመጡ ለዓይን የሚማርክ ገጽታ ያለው አካባቢ ነው። ግዙፉ የፈርጣጣ ዛፍ፣ የተከዜ ወንዝና ሰው ሰራሽ ሐይቅ ለዋግምራ ተጨማሪ ተፈጥሯዊ መስህቦች ናቸው። ባህላዊ የህድሞ ቤቶች፣ መስቀለ ክርስቶስ ውቅር አብያተ ክርስቲያን፣ ደብረ ሐመልማል፣ ባህር ኪዳነ ምሕረት፣ ዝዬ አቦ ገዳምና ወይብላ ማርያም ቤተ ክርስቲያን በአሰራር ጥበባቸውና በውስጣቸው በያዟቸው ቅርሶች ለእኛ ብቻ ሳይሆን ለዓለም ህዝብ ገጸ በረከቶች ናቸው። የዋግ ህዝብ የጥበብ አሻራው ውጤት የሆኑ የሚዳሰሱና የማይዳሰሱ ቅርሶች በዘመናችን የስልጣኔ ማማም ድረስ ግርምትን የፈጠሩና በርካታ ትውልዶችን መሻገር የቻሉ ከጊዜው ጋር እየደመቁና እየረቀቁ የሄዱ ለሀገራችን ብቻ ሳይሆን ለዓለም ህዝቦች ድንቅ የስልጣኔ ታሪክ
ውጤቶች የሚወክሉ የተበረከቱልን ትውልድ ተሻጋሪ ገጸ በረከቶቻችን ናቸው። ይህ ታላቅ የነበረ ሕዝብ በዘመኑ ታሪክ መስራት ብቻ ሳይሆን ታሪኩን ጠብቆና ተንከባክቦ የማቆየት ጥበብ ባለቤትም መሆኑን መረዳት ቀላል ነው። በመሆኑም እነሆ ዛሬም የዋግምራ ብሔረሰብ የሀገራችን የቱሪስት መስህቦች ቀጠና ታሪካዊ መስመርና መዳረሻ ሆኖ ዘልቋል። ታዲያ ይህ ገናና ሕዝብ ስለምን የቁልቁለት ጉዞ ተንደረደረና የችግሮቹ ሁሉ መሞከሪያ ሆነ የሚለው ጥናትና ምርምር ሊደረግበት የሚገባ አብይ ጉዳይ ነው። የስልጣኔ ጫፍ በደረስንበት ዛሬም እንኳ መስራት ይቅርና መጠገን የማንችላቸው ረቂቅ ጥበቦች በቅርስነት ጥለው ያለፉልን የአገው ቅዱሳን ዛሬ ራሳችንን የማንመግብ በመቀጨጭና መቀንጨር የተጎዳን በዳስ የምንማር ህዝቦች መሆናችንን ቢያዩ ምንስ ይሰማቸው ይሆን? በቁጭት ታሪካችንን ለማስመለስ መረባረብ እንድንችል መለስ ብዬ የድሮ ታሪክ ማንሳቴ ለማሳዘን ሳይሆን የደመቀና ያማረው የሻደይ በዓላችን ገናናነታችንን ለማስመለስ እንደ ስንቅ እንድንጠቀምበት ለማሳሰብ ስለፈለግኩ ነው። ክቡራንና ክቡራት፣ ሻደይ በህምጥኛ ቋንቋ ለምለም አረንጓዴ ማለት ነው። በሀገራችን ኢትዮጵያ በተለይም በሰሜኑ ክፍል ህዝበ ክርስቲያኑ ለረጅም ዘመናት ስርዓት አምልኮ ሲፈጸምባቸው የነበሩና አሁንም እየተፈጸመባቸው የሚገኙ የሚዳሰሱና የማይዳሰሱ መንፈሳዊያን ቅርሶች በርካቶች ናቸው። ከነዚህ መንፈሳዊያን በዓላት ውስጥ የሻደይ ምስጋና ጨዋታ፣ ልጃገረዶች በአማረ ልብስ ደምቀው አሸንድዬ የሚባል የቄጤማ ጉንጉን ወገባቸው አስረው እየተጫወቱ የሚያከብሩት በዓል አንዱ ነው። ከነሐሴ 16 እስከ ነሐሴ 21 ድረስ የሚከበረው ይህ በዓል በዋግምራ ሻደይ እየተባለ ይጠራል። ክብረ በዓሉ ተምሳሌታዊ ነው። ምክንያቱም ልጃገረዶች፣ እናቶችና ሕፃናት ያለ ልዩነት የሚሳተፉበት ነው። በሻደይ በዓል ልጃገረዶች ከጓዳ ወጥተው ያለ ወንዶች አዛዥነት ራሳቸውን ችለው በዓሉን ያከብራሉ። ከክረምቱ ወቅት ማለፍ ጋር የሚገናኙና የሚጣጣሙ ዜማዎች፣ ግጥሞችና ውዝዋዜዎች የሚደመጡበትና የሚታዩበት ነው። ባህላዊ ስርዓቶችን ያካተተው ይህ በዓል ማህበረሰቡ በአጠቃላይ ለአካባቢ ያላቸውን አተያይ፣ እምነት፣ አመለካከት፣ ፍቅር፣ ደስታ፣ ዝንባሌ፣ ተስፋ የሚያንጸባረቁበት በዓል ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊት መሰረት የሻደይ በዓል መጽሐፍ ቅዱሳዊ መነሻ አለው። የቤተ ክርስቲያን ሊቃውንት እንደሚናገሩት የአዳም ከገነት መባረር እርቃኑን በሆነ ጊዜ አካሉን ለመሸፈን የበለስ ቅጠል ማገል ደሙን ለማስታወስ፣ የኖህ ዘመን የጥፋት ውሃ በኋላ ውሃው መጎደሉንና ለመጉደሉን እንድታጣራ ኖህ እርግብን በላካት ጊዜ በምድር ሰላም መሆኑን የለመለመ የወይራ ቅጠል ይዛ መምጣቷን ለማሰብ፣ የዘመን መለወጫ የእመቤታችን ቅድስት ድንግል ማርያም ትንሣኤ ወይም ፍልሰታ እና የመስፍኑ የፍታሄ ልጅ ታሪክ ከሻደይ በዓል ተያያዥነት ያላቸው ሲሆኑ በተለይ የእመቤታችን ትንሣኤ በዓለ ፍልሰታ ከሻደይ በዓል ጋር የጋራ ግንኙነት እንዳለው የጎላ ግንኙነት እንዳለው የቤተ ክርስቲያን መምህራንና የአገር ሽማግሌዎች ይናገራሉ። ክብርት አፈ ጉባኤ፣ ክቡራንና ክቡራት፣ የሻደይ በዓል ዘርፈ ብዙ ጠቀሜታ ያለው ሲሆን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ፋይዳዎች ዋና ዋናዎቹ ናቸው። በማህበራዊ ዘርፍ መልካም ግንኙነት እንዲኖር የባህል ትሩፋቶች ሳይበረዙ ለቀጣይ ትውልድ እንዲተላለፉ በማድረግ በትውልዶች መካከል የታሪክ ቅብብሎች ለማስቀጠል ጥላቻ፣ መቃቃርና መለያየት ተሸንፈው ፍቅርና አብሮነት የሚጎላበት መሆኑን ለመገንዘብ የሚያስችል ጠቀሜታ አለው። በመጨረሻም በኢኮኖሚው ዘርፍም አዲስ ዓመት በአዲስ ጠንካራና በታደሰ ከፍ ያለ ራዕይ፣ ስራ መነሳሳት መንፈስ በአብሮነትና በደስታ በመቀበል ሁሉም ህብረተሰብ በተሰማራበት ሙያ ውጤታማ እንዲሆን ከፍተኛ የስራ መነሳሳትን በመፍጠር በዓሉን ለማክበር የሚኖሩ ቅድመ
በበዓልና በድህረ በዓል ኩነቶችና ትዕይንቶች ወቅት ገበያ በማስፋት ለበርካታ ወጣቶች የገቢ ምንጭ በመፍጠር የበዓሉን ድምቀት ለመካፈል በቦታው የሚገኙ የውጭና የሀገር ውስጥ እንግዶች ከጭስ አልባው ቱሪዝም የማይናቅ ገቢ በመሰብሰብ በአካባቢው ያለውን እምቅ የልማትና ማደግ በጎ ገጽታ ለማስተዋወቅና አልሚዎችን ለመሳብ ከፍተኛ እድል ይፈጥራል። በፖለቲካው ዘርፍም ቢሆን ዘርፈ ብዙ ጠቀሜታዎች ያሉ ሲሆን በተለይ ደግሞ ሴቶች በራስ መተማመናቸው አድጎ እና የነጻነት ስሜትን ተረድተው በሀገራችን ሁለንተናዊ እድገት አስተዋጽኦ እንዲያደርጉ እድል የሚሰጥ እኩልነታቸውንና አቅማቸውን በታይታ ሳይሆን በተግባር የሚያሳዩበት በአደባባይ ማንነታቸውንና በራስ መተማመናቸውን ለአካባቢያቸው ብቻ ሳይሆን ለዓለም ሕዝቦች የሚያሳዩበት መድረክ መሆኑ በሕዝቦች መካከል በመከባበር ላይ የተመሰረተ አንድነትን ለመፍጠር ከፍተኛ እድል የሚሰጥ በዓል ነው። በመጨረሻም በበዓሉ ባለቤቶች ሕዝቦች አካባቢ ብቻ ሳይሆን በዓለም ሕዝብ ዘንድ እንዲታወቅ በማድረግ ላይ የተመሰረተ አቅጣጫን መከተል አካባቢውን ለማሳደግ ከፍተኛ ጠቀሜታ መኖሩን አውቆ ከባህሉ ደግሞ የበዓሉ ባለቤቶች የሆነው የአካባቢው ሕዝብ ተጠቃሚ እንዲሆን መስራት ይገባል እንጂ ባህላችን ከዚች መንደር መውጣት የለባትም በሚል የመንደርተኛ አስተሳሰብና አመለካከት አሁንም ከድህነት ጋር ተጣብቶና ተጋብቶ የማንም መነገጃ ሆነን እንድንቀጥል ከመፍረድ ተነጥሎ የሚታይ ፖለቲካ አይደለም። ስለሆነም ይህንን አስደሳች፣ አስደናቂ፣ አስደማሚና ታሪካዊ በዓል በሀገር ውስጥ በተለያዩ አካባቢዎች ብቻ ሳይሆን በዓለም አቀፍ ደረጃም እንዲከበር መድረኮችን በማመቻቸት አካባቢው እንዲጠቀም ማድረግ እንጂ ባህላችንን በአገልግል ቆልፈን ማንም እንዳያያት እንዳይሰማት የሚል የሞኝ ብሂል መከተል እንደማይጠቅመን እያስገነዘብኩ ለወደፊቱ ይህን አኩሪ ባህል ለማሳደግ አስፍተን መስራት እንደሚገባን ማስመር እፈልጋለሁ። የክልሉ መንግስትም ለአኩሪ ታሪክና ባህል ባለቤት ለሆነው የዋግምራ ብሔረሰብ ዞን የሻደይ በዓል በሀገራችን ብቻ ሳይሆን በዓለም አቀፍ ደረጃ እውቅና ተሰጥቶት ይለማ ዘንድ የበኩሉን ድጋፍና ክትትል የሚያደርግ መሆኑን እየገለጽኩ በዚህ አጋጣሚ ሻደይን ለማክበር እዚህ የተገኛችሁ የአካባቢው ተወላጆች እንዲሁም የክልላችን የሀገራችን ምሁራንና የውጭ ሀገር ዜጎች በሁሉም አካባቢ ይህን አኩሪ ባህል በማስተዋወቅ ዓለም አቀፍ እውቅና እንዲያገኝ በማገዝ ከጎናችን እንድትቆሙ ጥሪዬን ለማስተላለፍ እወዳለሁ። መጪው ዓመት የሰላም፣ የደስታ፣ የብልጽግና እንዲሆን እመኛለሁ። መልካም የሻደይ በዓል። ሚዘን ዘኩን አመሰግናለሁ። የተከበሩ አቶ ተመስገን ሮነ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድርን እጅግ አድርገን እናመሰግናለን። ሞቅ ባለ ጭብጨባ ተቀበሉልን። በድጋሚ ሁላችሁንም እንኳን አደረሳችሁ እያልን ቀደም ሲል ሲጠቀሱ ከነበሩት ከፍተኛ የመንግስት የስራ ኃላፊዎቻችን መካከል በጣም ቁጥራቸው ብዙ የሆኑ አመራሮች በመካከላችን ተገኝተዋል። ከምንም በላይ ክቡር አቶ ዮሐንስ ቧያለው የአማራ ዴሞክራቲክ ፓርቲ አዴፓ ምክትል ሊቀመንበርና የአዴፓ ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ፣ ክቡራን የቢሮ ኃላፊዎች፣ ከክልላችን ከሁሉም አካባቢዎች የመጣችሁ ከፍተኛ አመራሮች፣ ክቡራን የሃይማኖት አባቶች፣ በዛሬው ዕለት ደግሞ በዚህ በዓል ላይ ለመታደም የተገኛችሁ ሌተናል ጀነራል ገብራ ታየለ፣ ሜጀር ጀነራል በላይ ስዩምና ብርጋዴር ጀነራል አሰፋ ቸኮል እንዲሁም ከፍተኛ የጦር መኮንኖች በመካከላችን ተገኝተዋል። የሻደይ በዓል በልዩነት ባህላችን፣ የአንድነታችን፣ የማንነታችን መገለጫ መሆኑን በሚያረጋግጥ መልኩ ሁሉም ከፍተኛ አመራሮቻችን ትኩረት በመስጠት በመገኘታቸው ሁላችሁንም እንኳን ደስ ያላችሁ፣ እንኳን ደህና መጣችሁ በሉልን። በመቀጠል ልዩ ልዩ ዝግጅቶች አሉን እንግዲህ